በነገራችን ላይ አምላክ ከወዲያ ዓለም ወደዚያ ዓለም መጥቶ ሰው የሆነበት አንዱ ምክንያት ንስሐ ለመስጠት ነው። በፊት ንስሐ ቢገባም ገነት መግባት አይቻልም ነበር። እግዚአብሔርን እኮ ይቀርበለን ብለው ንስሐቸውን ተቀበሉላቸው። ግን ያቺ ንስሐ ለገነት አታበቃም ነበር፣ ወደ ሲኦል ይወርቁ ነበር። አሁን በነገራችን ላይ እንደውነቱ እንነጋገር ከተባለ በከተማው ላቅመ መጠጥ የደረሰ ሰው የለም። ታውቃላችሁ? ላቅመ ሕዋን ላቅመ አዳም የደረሰ ሰው ይኖር ይሆናል እንጂ ላቅመ መጠጥ ብዙ ሰው አልደረሰም። ምክንያቱም የሰራችን ጣባይ መጠጥ ያስጠጣ። ማሪሳቅም ይባላባት የኃጢያት ምክንያቶች አራት ናቸው ይላል። ስንት ናቸው? አራት። አንደኛው ይላል መጠጥ ነው ይላል። ሁለተኛው ገንዘብ ነው ይላል። ሶስተኛው እንቅልፍ ራፍት ማብዛት ነው ይልና ስንት ነው ያልኩኝ? አራተኛው ሴት ናት ይላል። ለምሳሌ ያሳ ማስጋ ብንበላ ለምንድን ነው አትብሉ ያሉ? በብሉይም የተከለከለው ይባል ለነፍሳችን ጥቅም ብቻ አይደለም ማለት ህጉን ብንጠብቅ ህጉ ስለሚጠብቀንና እግዚአብሔር ህግ የመጠበቃችን ዋጋ ስለሚሰጥ ብቻ አይደለም። ያሳ ማስጋ ገና ለወጣን ይሰው በጉልበቱ ውስጥ ፍትወት ሞልቶ ባንድ ጀምበር ዝሙት ፈጽሞ እንዲያድር ስለሚያስገድደው መጽዋት የሚሰጥ ሰው በተፈጥሮ ማለት ነው የህሊና አረፍት ስለሚያገኝ ያርፋል። ሰው ምንም ፍጹም ኃጢያት ብንሰራ እግዚአብሔር አይምረንም ማለት እግዚአብሔር በባህሪው ማህሪ አምላክ አይደለም ማለት ነው። ነዳያንን አንዳንዴ ትዝ ሲለው ቤተክርስቲያን ሲመጣ አይሻለው ብሎ እስኪ ቆይ ልዳስብ የምን ግዴ ማለት ጉዳዩ አይደለም እና እስኪ ብሎ አንድ ብር ካገኝ አንድ ብር ይሰጣል። በነገራችን ላይ በጣም ሰልጠናናል ተመረናል እንላለን እንጂ በዚያው ላይ ሳናጣ ዛሬ አንድ ብር መርፌ ይገዛል ይገዛል። ግልብ በሉ እንትናችን ይሄ ብዙ ነገራችን ዕውቀት ይጎለዋል። የዕውቀትና የማስተዋል ችግር አለበት። ለምሳሌ አባቶቻችን ሁሉ ነገር ጥንቅቅ አድርገው ነው የሰሩት እና ምጽዋትም ይመጸውት ሰው የምን ግዴ ምጽዋትና የሆነና ያልሆነው ይታወቃል። ይሄም ደግሞ በአቤልና በቃየል ምጽዋት ታውቋል አይደል? ስጦታ የቃየልን አስቡት። እሱም እኮ አቀረባል ግን ግዴለሽ ነው እግዚአብሔር አይበለው ብሎ ግርድ ግርዱን ያቀረበ። አቤል ደግሞ ጥንቁቅ ሰው ነው እና በነዳያን አድሮ የሚቀበለን እግዚአብሔር ስለሆነ ጠንቃቃ ሆኖ መስጠት ይገባል ማከበር። እና ምን አሉ? የሆነ ለሆነ ሰው ምግብ ልትሰጠው ብትፈልግ ይላል። ይሄ ባለማወቅ ሊመጣ ይችላል። ለምሳሌ ዘመድ ወገን የለው ዘመድ የሌለው ረዳት የሌለው ሽማግሌ ተንቀሳቅሶ መስራት የማይችል ሽማግሌ ቢኖር አሏሉ ቢኖር ወስደህ በሬ ሆነ አንድስም ያክለውን በሬ ወስደ በልንካየን በሬ ሸልም ያለው ብትለው ምጽዋት አይሆን። ያን በሬ ምን ያርገው? ሰውዬው ምን የለውም ብለናል። ዘመድ ወገን የለውም ጉልበት ወጥቶ እንዳይሸጠው ሽጦ ገንዘብ እንዳይዝ ጉልበት የለውም አይወጣም። አርዶ እንዳይበለው ደግሞ ይሄ ሰው የሚንቀሳቀስ ሰው አይደለም። ስለዚህ ዝም ብለህ በቃ ሰጠው ለማለት ነው እንጂ ችግሩን አልፈታለትም። ስለዚህ ሰው ከሌለው ያንተ ምጽዋት በጣም በእግዚአብሔር ዘንድ የተወደደ መስዋዕት የሚሆነው ምስታረግለት አርዳ ወራ ስታጎርሰው እጅ ለሌለው ሰው። ለምሳሌ እጅ ለሌለው ሰው በባት ያስቀምጣችሁ እንካ ብላ ብትሉት ሹፈት ነው የሚሆነው። በማወቅም ባለማወቅም ሊሆን ይችላል ግን እጅ ያለው ማለት ፍጹም ስጦታ የሚሆነው ብታጎርሰው የሚሆነው። እና ጥንቅቅ ያለች ናት የምጽዋት ስርዓታችን። ስለዚህ ለነዳያን አንድ ብር ግን ምን ይጠቅማቸዋል ብሎ ያስባል ሰው። በእርግጥ አንዳንዱ ሰው ከኔም አንድ ብር ከሱም አንድ ብር ከሱም አንድ ብር ሲሆን እኮ እንዲህ ሀብታም ነው የሚሆን እኔ ራሱ በቀን እንደዚህ አላገኝም የሚል ሰው አለ። እሱን ተው ዱ ቢቀና ቢቀና መንገድ ላይ ጨርቅ አንጥፎ በሚለምን ምስኪን ሰው እንዴት ይቀናል? ያን ህይወትኛ እንኖረው ብን ሰው እኮ ተገዶ ነው ለዚያም ይበቃ።
جي ما تشرشوا كبارو نقدر لمنا نو الناس سنتونا بانتاك مزاري لدابو ميفك أسات تقال وين ولو متى يك إنجي يمن قد يكرستنا نامس وقت عنو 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 رايجلم نو رايجلم منا ينزي عنا دايانا نهيدو بفيت ببقوال أساقاتشوهم دس سيلينو نباكاتشو درسولين يالاتشو النسوم ديابت منن بيوانوكو بتا چكرن جيزي ستاستاوز أسرام ستاقا السواد يومو بنيا بكل ودك زياري هيدالج نيا مسكرو جنن بكرستوس فيت ستكو موغس النون حالي مسكر النون حالي بلو يسطا لنا ديان يسطا مزوات موغس ونو بزيا نوغس فيت قوامن بكن يتاكم متا معلات بكبر وطا تاكم طوال نا ستوات هاتشين يالا مكنيات بمنشلو هاكم يادرد بالنسات كريستوسن المسلا اللي اتشك بتا رفت كلو ناقين يالا منا قراتش اللي ينيا بيتا كريستيان عند هج بمتازبت جيزي هجون اندن فاسم متادرقو هج سلوهنا لنفساتو تاكماتو الگزيهر واقعي ستاتو البلا بچايدن كازي كاسونة تاكشن اقال غارا يتغناني تمرت سلال لونو مالت؟ لمسالي باحد ديسكيدان برغت نسو لهونا سو هلو نسو سلوهنا هم بلو اهنا تبلو ميل تمرت باينور جين اهم غنا كريستنان بوت عني النتي عيازة سو اما يبلو تنسسات بيبالا يتامى مالال يتامى مالا يتامى لك الدوسو سو قد مرز بتساطو تم من ما يقودو لمسالي كدوس يوريس مرز تاتطوان في تو قد اندس عينا يابرا لن يقين لمسالي ياسا ما سقا بنبالا لم دينو عطبلو يالو بغلو ميتاكا لكا لو يبا لنفسا كنتكم بچا عايدا لما مالت هقوم بنتبك هقو سلمي تبك انا ناك زيابير هقيا متبك عشن واقا سلمي ساتا بچا عايدا لما ياسا ما سقا قنا لوت عنيسو بغلو بتوست فتوات مولتو باند جنبر زمود فاتسمون ديادر سلمي اسكتتو بشتن يادر قوال سقاو يسقاو طباينوي لمسالي يبك سقانا يزندو سقا عند اي لما لمن دنو يبك سقانا يفير سقا طعامو مهونة كبلانو بوحالا اجي قبت عم مي كبر يمان هاكو ما تشون دي سنة يبك سقانا مش نيل اورا بك نيل اورا يفير لي كبر دار لمن مسالة بيق مرت قنمي بناو فيل جن أباب بتاعين تبلان دج. إنجري لببر. أبابون الصا بلتو نون يسوار من بلاد. بزي مكنيات الصا بلتو بلتا نوم قان إيه إسات النوتو. أهوني زندو يا أباب سجا. بباه عرات بهريات بقولهم فترة تطستان. بزي بس عاتو بعراويتهم بس هم مرن. بنزي ببابنا بزندو بهريوست إسات أو بهري بتعمل شم مرن. يفجر سجا. እሳት ነገር ነው እና ያ ሲበላ ለሰውነታችን ስለሚጎዳን ነው አሁን ወደ ተነሰውበት ሐሳብም ስመጣ ምጽዋት ምን መጸውተው እግዚአብሔር ምጽዋት ሰጣቸዋል ብሎ ዋጋ እንዲቆጥርልን ብቻ አይደለም ምጽዋት የሚሰጥ ሰው በተፈጥሮ ማለት ነው የህሊና አረፍት ስለሚያገኝ ያርፋል ሰው ሰጥቶ ያደረቀ እንቅልፍ ይወስዳል አይደለም እንዴ ስለዚህ ለስጋም ይጨምራል ይሄንን ለዘመናት ቤተክርስቲያን ስታስተምረው ነበር ግን ዶክተር ያልሆነ ፕሮፌሰር ያልሆነ ሰው ከፈረንጅ ትምርት ቤት ገብቶ ያልተማረ ሰው ስለማይታመን በአገራችን የህሊና አረፍት ይሰጣል መስዋዕት ሚለውን ትምርት ማንም አልሰማው በቅርቡ ግን አሜሪካ ውስጥ አንድ ዩኒቨርሲቲ ውስጥ የሚያስተምር ፕሮፌሰር መስዋዕት መስጠት ከጭንቀት በሽታ ያድናል የሚል ፋይንዲንግ አመጣ አሁን አመን ማን ስለተናገረ አቶ ፈረንጅ እንደዚያ ነውና በዚህ ትምርት እንድንጠቀምበት አምላካችን ይርዳል በጣም ሰፊ ነው ከቀደም ካነሳነው ሐሳብ ጋር ጨምራችሁ ማብራራት ትችላላችሁ ዛሬ 12ኛው አንቀጽ ደግሞ ንስሐን የሚመለከት ነው እና በዚህ አጋጣሚ ማሳሰብ የምፈልገው ነገር ቢኖር በተደጋጋሚ ቤተክርስቲያን ውስጥ ከሚን ሚነገሩ ቃላት አሉ አይደል የምትሰሟቸው እና ልትሰለቻቸው አይገባም እውነት ለምናገር አንዱ ሰይጣን በጎቹን ቃላት
اندين سالاچاچون ابيوز اندناراگاچو يادرگنا ياستالان لمثال نسها غبو قراو اري اسرات بقرات اوطو مصوات ستو منا ميلو تديگاگامي انا سينگر انداندي بيتكسيانيتو كله اند دهانا اند لمن اند نردات ميادرگ منفس يمتا ሰዎቹ እንደዛ አይነት መንፈስ ይዘው ቢለምኑ ቅሉ ግን እኛ ውስጥ ግን መግባት የለበት ቀየለመነን ያለው ማን ነው የሚለው መረዳት አለ ያለዚያ እንደ ፖለቲከኞቹ ወርቃማ ቃላትን ወግተን አቁስለን አድምተን ምንም የሌለ ባዶ ሆነን መቅረታችን ነው ለምሳሌ በፖለቲካው ዓለም ፍቅር ማለት አጸያፊ ነገር ነው አቢዩስ ተደርጓል ፍቅር ምን ማለት እንደሆነ ትርጉም አያችሁ በተደጋጋሚ አሁን ይሄን የሰማ በብሉይ ኪዳን አውሬ ዋጨረውና የወጋው እንስሳ ለመስዋዕትነት አይቀርም ለምሳሌ በጉን ቀበሮ ቢዋጨረው አይቀርም ለመስዋዕት በእኛም ዘመን ድንበር ራሱ እንዳይኖረው ነው የተደረገና ራሳችን መጠበቅ አለብን ከነዚህ አይነት ቃላት ለምሳሌ ፖለቲከኞቹ አንድነት የሚሉትና እኛ አንድነት የሚለው አን አይገናኝ ፈጽሞ አይገናኝ ግን አብዩስ ተደርጓል ቃል እና እግዚአብሔር አንድነታችን ያጽናን ምናም ሲባል ትዝ የሚለን ያ ነው እየከፋፈሉ ስለ አንድነት የሚያወሩን ነገር ነው የሚመጣብን በሊናችን እዚህ ደግሞ ያለው ክርስቶሳዊ አንድነት ነው ምን ኖሮ እና አንዱ ሰው አካልህ ነውናው ተመርቶ በዚያ ደግሞ ቆርጣ እየጣልክ አንድ ነን ተላልህ ደግሞ እና እነ ፍቅር እነ በረከት እነ ምናን እነ ማናጭ እነ ሰላም አቤት አቤት ወንድም ሰላም እና እነዚህ ሁሉ አቢዩስ ተደርገዋል እና ንሳሃንም በተደጋጋሚ ከመስማታችን የተነሳ ሰልችቶ ተራቃል እንዳይመስለን በነገራችን ላይ አምላክ ከወዲያ ዓለም ወደዚያ ዓለም መጥቶ ሰው የሆነበት አንዱ ምክንያት ንሳሃን ለመስጠት ነው በፊት ንሳሃ ቢገባም ገነት መግባት አይቻልም ነበር እግዚአብሔርን እኮ ይቀርበለን ብለው ንሳቸው ተቀበሉላቸው ግን ያቺ ንሳ ለገነት አታበቃም ነበር ወደ ሲኦል ይወርዱ ነበር በርግጥ በእደ እግዚአብሔር ለመጠበቅ ቢበቁ ያሁኗ ንሳ ግን የተዘጋውን ገነት አስከፍታ ለክብር መጣቀና ልዩ ጸጋ ቀላል ነገር አይደለም እናሱን አጭራርገን ስናነሳው ወበእንተ ኢመፍቱ ንቅብዝ ተስፋ ነስ ወበነቤ ንበጽሐ በፍጻሜ ምንም ፍጹም ኃጢአት ብንሰራ አይምረንም እግዚአብሔር ማለት እንዳይገባ የሚናገር ስንተኛው ተክሳስ 12ኛው ይሄ ነው አሁን ለእናንተ እንኳን ይሄ ትምህርት እንግዳ አይደለም ብዙ ሰው ግን እንደዚህ የሚል ሰው የለም አሁን ይሄን ሰርቻለሁ ይሄን ሰር ያልሰራሁት ኃጢአት የለም ግን እግዚአብሔር ይምረኛ አንዲት ሰው ስለገጠመችኝ ነው በሆነ አጋጣሚ ተገናኝተን ቤተክርስቲያን ኦርቶዶክስ ናት መቤታችን በጣም ተወዳለች ቤተክርስቲያን ግን አትሄድ እና ምክንያቷ ምንድነው በሷ የሰራውት ኃጢያት ለደጁ ያበቃም ነው የምትለኝ አያቻው አንደኛ ምን ያህል እግዚአብሔር እንደምትፈራውና እንደምታከብረው እና ልቧ ምን ያህል የተሰበረ እንደሆነ ምክንያቱም እኛ ከመለማመዳችን የተነሳ ኃጢያት መስራት ምንም እንዳለ ሆነ ቆጥረን በቤቱ በሞገስና በክብር የኖርን ስለሆነ ማለት ነው አንድም ድንጋጤ ስለኝ የሷ ግን በደጁ ለመቆም ያበቃም እስከ ማለት አድርሷታል ይሄ ያ አስተሳሰብ ግን በዚህ ትምርት ምን ማለት አለበት መስተካከል አለበት ምንም ፍጹም ኃጢያት ብንሰራ እግዚአብሔር አይምረንም ማለት እግዚአብሔር በባህሪው ማህሪ አምላክ አይደለም ማለት አዳም እኮ ዕፀ በለስን የበላው አምላክነቱን ሊቀማ ነው አይደል እና ምን አደረገ ማህሪ በመሆኑ ወነተኛ ፈራጅ በመሆኑ 5500 ዘመን ቀጣው ማህሪ በመሆኑ ደግሞ ከ5500 ዘመን በኋላ ባህሪውን ባህሪ ያድርጎ በዚህ ዓለም ክሶ መከራ ተቀብሎ አዳነ። እግዚአብሔርማ መሐሪ ነው። በወንጌልም እንዲህ ተብሎ ተገልጦ በተሰሙ ሰውን የተሳደበ ኃጢያቱ ይሰረይለታል። መንፈስ ቅዱስን የተሳደበ ግን ኃጢያቱ አይሰረይለትም የሚል ቃል በወንጌል ተጽፏል። ይሄን ቃል በማንሳት አንዳንድ ሰዎች የማይሰረይ ኃጢያት አለ ይላሉ። እንዲህ ከሆነማ አምላክም ሰው በመሆኑ ያላዳነው ሰው አለ እንደማለት ነው። ያልታረቀው ሰው አለ። የሆኑ ሰዎችን ብቻ ነው ያዳነ ያሰኛል። በእግዚአብሔር ሰው መሆን ምረት ያላገኘ
ከዲያብሎስ በቀር ምረት ያላገኘ ፍጥረት የለም። ሁሉ ሁሉ ማግኝቷል። በተመሳሳይ ደግሞ ከዚያ በኋላ እንደዚህ ተብሎ ስለተጻፈ ለኛ የምንድንበትን ስርዓት ሰርቶልን ስለሆነ ይሄው ጥምቀቱ ንስሐውን ቁርባኑ ይሄ በወንጌል የተጻፈው ነው። ትዛዛቱ እነዚህ የምንድንባቸው መንገዶች ስለሆኑ ታዲያ እግዚአብሔር ይቅር የማይል ንስሐ የማይቀበል ከሆነማ ወንጌል ለምን ተጻፈ? ለምን ህግ ታዘዝ? ይሄን አድርጉ ይሄን አታድርጉ ለምን ተባለ? ህግ የተሰራው ለከንቱ ነው ማለት ነው። አንድ ሰው እኮ ህግ በመጠበቁ ምን ዋጋ ሊያገኝ አይደል? ይሸለም። ህግ በማጥፋቱ ደግሞ ተቃጥቶ ከዛው ላይ ቀጣቱን ሲጨው ወደ ቀደመ ክብሩ የማይመለስ ከሆነ ህግ መስራት ምን አስፈልገ? ያ ስለሆነ ወንጌል የተጻፈው ለዚህ ነው እና አይምረንም ማለት አይገባም። መንፈስ ቅዱስን የተሳደበ ኃጢያቱ አይሰረይለትም ማለት አባቶቻችን ምን ብለው ተርጉመውታል? ለምሳሌ አንዳንድ ሰዎች ክርስቶስን ለመሳደብ ስድብ ማን ለማንኛውም ማካል አልተፈቀደ የሆነ ሆኖ ግን ምክንያቱ ባይጠቅም እንደ ምክንያት ያነሱታል። ለምሳሌ ክርስቶስ ሰው ሆኖ ተገልጧል አይደል? እና ብዙ ሰዎች ለመውደቃቸውና ለመነሳታቸው ምክንያት ሆኖ አለሱ ተጠማው ሲል ሰምተው መንፈስ ቅዱስ ያላደረበት ሰው ይሄንን ነገር መረዳት ስለማይችል ተጠማው ያለማ ለወጡ ሰባትና ፍጡር ቢሆን ነው እያሉ የሚሰነካከሩ ተናንትም አይሁድ እስከዛሬ ድረስ እኮ የክርስቶስን የባህሪ አምላክነት ያልተቀበሉት ባጭር ቆመት በጠባብ ደረት ተወስኖ ሲመጣ የሰውነቱን ነገር ብቻ አይቶ የዮሴፍ ልጅ ነው ብለው ገና ይጠብቁን ይመጣል ይላሉ እየጠበቁ ነው እና ተሰነካክለዋል ብዙዎች። የሆነ ሆኖ ግን በኋላ አምላክነቱን እንዲያምኑ የሚያደርግ ሥራ ግን በዚህ ዓለም ሰርቷል። ያን አይቶ አለመረዳት ግን የራስ ችግር ነው። ለምሳሌ ምራቅ ሲተፋ አይቶ ይሄማ ፍጡር ቢሆን ነው ማለት ምክንያት አለው ማለት ለመለኮት ምራቅ የለውማ። ስለዚህ ምራቅ የሚተፋ ሰው ነው። ስለዚህ ይሁን እንላልና አይደል? ምራቁም ከተፋ በኋላ ግን ከጭቃ ጋር ለውሶ ያይን ምልክት እንኳን ለሌለው ግንባር ለሆነ ሰው አይን በሚያጠፋው ጭቃ አይን ሲያበራ አይቶ ግን አሁንም ፍጡር ነው ማለት ይሄ ትቪትም ነው ድንቁርናም ነው ክደትም ነው ማለት ነው። ምክንያቱም ጭቃ አይን ያጠፋል እንጂ አይን ያበራ። ስለዚህ ይሄን ማድረግ የሚቻለው ማለት መለኮታዊ አካል ነው ማለት ነው። መለኮታዊ አላዛርን የተቀበራችሁ ብሎ ሲናገር ሰምቶ ይሄማ አላዋቂ ሰው ነው እግዚአብሔርማ የተቀበራችሁ እንዴት ይላል ብሎ ሰው ሊጠራጠር ይችል ይሆናል አይደል እንዴ? ራሱን የቻለ የስጋዊ ትምህርት ቢኖረው። የሆነ ሆኖ ግን ሄዶ ከመቃብር ግን ከሞተ አራት ቀን የሆነን አላዛርን አላዛር አላዛር ጻም መቃብር ይከብሎ ከነመግነዙ ከመቃብር በቃሉ ጠርቶ ሲያስነሳው አይቶ ግን አሁን ፍጡር ነው ማለት ይሄ ድንቁርና ነው። ለምን እንደው ታዲያ እንዲያለው ከተባለ ስጋው ቃል ስለሆነ ስጋ ስለለበሰ ፍጹም ሰው መሆኑን ለማስረዳት የተቀበራችሁ ታለ እንጂ እንደ ሰው የማያውቀው ኖሮ አይደለም። ከዚህ በዚያ ጊዜ ማለት ነው የግድ አለማወቅ። ለምሳሌ ይወላል ስጋና መለኮት ሲዋሃዱ ውላጤ የለም። ስጋ ተለውጦ ወደ ምን አልሄደም? ወደ መለኮትነት በተአቅቦ ነው ተዋህዶ አለለ። ስለዚህ አላዋቂነቱ የፈቃድ ነው ፍጹም ስጋ ስለለበሰ። እኛ ግን የግድ ነው ማናውቀው። ለምሳሌ እገል የሚባለውን ሰው የተቀበራችሁት ምንለው? እኛ ግዴታ ሆኖብን ነው ስለማናውቅ። እሱ ግን አለማወቁ የግድ አይደል የፈቃድ ነው። ተራበ ሲባል ሰምተናል አይደል? ወዞም 40 ማልተው 40 ሌሊት ወምዝርህበ ከዚያ በኋላ ተራበ። የሱ የፈቃድ ነው፣ የኛ ግን የግድ ነው። ገብቷችኋል አይደል? የሱ የባህሪያዊ ረሃብ ነው፣ የኛ ግን ሰይጣናዊ ነው በኃጢአት የመጣ። የሱ ግን በገነት የነበረው አዳም ይርበው የነበረው ረሃብ ሞት የማያስከትል ሰው ቢርበው አይሞትም ነበር ድሮ። አሁን ግን በረሃብ ይሞታል። ለምን? ሰይጣናዊ ረሃብ ነው አሁን ያለው። ለምሳሌ ጧት 3 ሰዓት ላይ ሮብ ቀን፣ አሁንስ ሮብና አርብ ቀርተዋል አሉ አይደል? እና በጥንቱ ባብይዞ ሮብና አርብ በሌላው ጊዜ ሮብ ጧት 1 ሰዓት ላይ ሰው ከራበው ይሄ ባህሪያዊ አይባልም፣ ሰይጣናዊ ሊሆን ስለማይችል ማለት እና እንደዚያ ስለሆነ ይሄ ሁሉ የተደረገ
لذي نقوله مرداتي قبلنا هي مكنياتي نورا من فسك الدوسن يتساعد بعضي أتوي السر اللي تمالك من فسك الدوس قال لبس على تقلت لما ساعد بنا هسوطنا ولا مالت مكنيات من الناقل لا عبنا لما نفسك الدوس مكنيات على أعتقد لسوس قال لبسه سينقر ينبرتون قالاتي زين سلازي من فسك الدوس يتساعد بعضي أتوي السر اللي تمالك أنونا وصنونا مكنياتهم السلة مسلم مكنياتهم من جنة هنا لذي لو ولدم مكنيات علو لما لا تعلم مجيب عند سو سوينيو سقى بمل بس مكنيات ميدة نجاكر سو سلنا برنا ونا بزي مكنيات كأننا وصنونا ولا ما لا تنجي بين السعي ما يوجد هاتة يلا عند زي كهنا مجمر يعني عند هنا ما سفت سمعني يا مانو سلازي نسها ونمن جمر ومانو إنيا ما سفت سمعني ما مانو ما سفت سمي يسوع مكرامك أبلينيا وغا مستط يسو مهونون ترارتو ينسان منجد نيام جمر مياسفت سمسو بنسان مكنيات يمي كبلو مكرامك أبلينيا درشا وغا مستط يسو مهونون مرداتي قباني لانيكو كهاتيات مليتن دي قبان كاكزيابير غاران دنتن دالن يمين ناكر كهاتياتم يمن اللجو نسان منجو كمان غاران دل مهونو آو هاتيات በእግዚአብሔርና በሰው መካከል ያለው ግንኙነት የምታቋርጥ ግድግዳ ናት ስለዚህ ንሳ እሷን ግድግዳ አፍርሶ በእኛና በእግዚአብሔር መካከል ያለውን ድልድይ ምን ይለዋል ማለት ያስቀጥለዋል እና ንሳ መግባት ይገባል ወንድሞች ሆይ ኃጢአት እንዳይሰለጥንብን ሰውነታችንን እንጠብቀው ለሐዋሳታችን ምክንያት አንስጥ مالت ሰውነታችን እንጠብቀው ማለት እድል ይኖረን ይሆናል ለምሳሌ ብዙ ምግብ ለመብላት እድል ያለው ሰው ይኖራል አይደል ግን ራሱን መጠበቃለን ለምን ብሎ ሰውነቱን በማካመጠን በላይ በማስደሰቱ ምክንያት ወደ ኃጢአት እንዳይሄድና ከእግዚአብሔር ህብረት እንዳይለይ ለዚህ እኮ ነው በትንሳኤ የፈዘዝ ነው በነገራችን ትንሳኤ እኮ የእንቅልፍ ጊዜ አልነበረ የመንቃት ጊዜ ነበር በጣም የሚገርመው ግን በትንሳኤ ወቅት እኛ ግን ተኛ ታዩ ከሆነ ጉባኤ አትቀዝቀዘዋል አልቀዘቀዙ ሰው አይመጣም ብዙም ወደ ቤተ ክርስቲያን ምን ሆኖ ነው ግን ገና የሚበላበት ጊዜ መጥቷል ብሎ መንፈሳዊ ነገሮችን ሁሉ ረስቶ ለምሳሌ ጉባኤ ጭንቅንቅ የሚለው በየቦታው መቼ ባቢዩ ክርስቲያን መሆን የሚቻለው ባቢዩ ጾም ነው ብቻ ነው ማለት በነገራችን ላይ የክርስቲያን አኗኗሩ ዘመን ቢፈራረቀም እንኳን ይለወጥ ለምሳሌ ሀብታም ብትሆኑ ድሃ ብትሆኑ የምትኖሩት በመጠን ነው ክርስቲያን ከሆነ አንድስ ግልጽ ነው የተጓባል አሁን በዘመን የሚለዋወጥ ክርስቲያን ያለ ሆነ ሰው ነው ማሪሳቅም ይባላባት የኃጢያት ምክንያቶች አራት ናቸው ይላል ስንት ናቸው አራት አንደኛው መጠጥ ነው ይላል ሁለተኛው ገንዘብ ነው ይላል ሶስተኛው እንቅልፍ ራፍት ማፍዛት ነው ይልና ስንት ነው ያልኩኝ አራተኛው ሴትናት ይላል ይቀርባሉ እንግዲህ ሴትናት ይልና እነዚህን ግን አንድ ክርስቲያን በየዘመናት በልክ ካደረጋቸው የጽድቅ ምክንያቶች ይሆኑለታል ይላል ማለት መጠጡንም በልኩ ካረገው ላኮት የተእግዚአብሔር ይሆነዋል ማለት ሚጠጣው ላቡን አንጠፍጥፎ ላቡን በሚያንጠፈጥፍ በግብርና ስራ ማረፍ መቆፈራለን ግብሩን ይሰራ እንደዚህ አይነ ስራ ተጠምዶ ውሎ ከጠጣው ላቡን ነው የሚተካለትና የሚጎዳው ነገር የለም ይበረታል ያን ከጠጣ በኋላ ለጸሎትም ለምስጋና ቢቆም አይደክምም ሰውነቱ ይሄ መንት እንስሳዊ ባህሪው አይጎዳም ማለት እንስሳዊ ባህሪው ከተገዳ መላካዊ ባህሪው ማይኖር ማለት ስጋው ከደከመ ሰው ቆሞ እንዴት ይጸልያል ግልጽ ነው አይደል በመጠንቀው ግን ቁጭ ብሎ ሁሉ አንድ ካሳቢራ ከጠጣ ያወጣው ላብ የለም በሞላ የንስራ ጋለ ውሃ ዱዱዱዱ ስራ ምን ነው ምን ይሆነ በላይ በታች መፍሰስ ስለዚህ ይፈሳል ራሱ የሚጎዳል በዙሪያው ምላሉ ሰዎች አብነት አይሆናቸው ክብሩ የተዋረደም እና ስካር ደግሞ የፈቃድ ብደት ነው ይላል ሊቁ ዮሐንስ አፈወርቅ እንደዛ ይሆና አልማል አሁን በነገራችን ላይ እንደ ወነቱን እንነጋገር ከተባለ በከተማው ላቅመ መጠጥ የደረሰ ሰው ይል
ታውቃላችሁ ላቅም ሄዋን ላቅም አዳም የደረሰ ሰው ይኖር ይሆናል እንጂ ላቅም መጠጥ ብዙ ሰው አልደረሰ ምክንያቱም የሰራችን ጣባይ መጠጥ ያስጠጣ ግልጹ ልንገራችሁ ቆጭ ብሎ የሚውል ሰው ነው አይደል ብዙ ድካም የለበትም ያወጣው ላብ የለም ይሄ ሰው አቅም የለው መጠጥ የመጠጣት የግድ እኮ አይደለም እኛ እኮ ይሄ በጣም መሰላቸትም ስላለ ጥልቅ የሆነውን ትምህርት ቤተክርስቲያን በደንብ ስላላስገነዘበችው በጣም ብዙ የዋህ እህቶች ባላቸው ስካር እንዲያቆም ፕሮቴስታንት አደራሽ ወስዷቸዋል። የኢትዮጵያ ቤተክርስቲያን የስካራሞች መናኸሪያ እንደሆነች አድርገን ያሰበክና እኛ ነን። ሀኛ ጋር የሚያገናኘው ነገር እኮ ራሱ ፈጽሞ የለም። ስለ ሆድ ህመም ጥቂት የወይን ጠጅ ጠጣ እኮ የተባለው ስለ ክርስቶስ ደም የተነገረ ነው። ወይን ያስተፌስህ በዚህ በሚዲያውም በምኑም ያገኘው ሁሉ የሚጠቅሳል። ወይን ያስተፌስህ ልቤ ልበሰ ሚለው ሁሉ ነው የሚጠቅሳት። ይችን ግዕዝ ሁሉ አቃንቶ ነው የሚችላት አያበላሻት። እና ይችን የሚጠቅሳት ወይን ልብን ያስደስታል የሚባለው ስለ ዘላለማዊ ወይን ነው እንጂ ሰው ሲጠጣ ይሞቀዋል አይደል? ያ ስካር ግን ይጠፋል። ስለዛ አይደለም በዋናነት የተነገረው። እክል ያጸና ኃይለሰብ እህል ሰውን ያጸናዋል። አዎ በቁሙ ሰው ሲበላ ይጸናል። ዘላለማዊ ጽናታችን የሚገኘው ግን ከስጋውና ከደሙ ነው። ስለዛ የተነገረው ወቀብ ለአብረ ሆገጽ መቀባባት ፊትን ያሳምራል ሲባል ሰምተው እህቶቻችን መከራ ያያሉ። መከራ ወቀብ ለአብረ ሆገጽ ማለት ግን መንፈስ ቅዱስ ያደረበት ሰው ፊቱ ብሩህ ነው ማለት ነው። ትርጉሙ መንፈስ ቅዱስ የራቀው ሰው የፈልገ ብሎ በሙሉ በዚህ ዓለም ያሉ ቅባቶችን ቢያፈሳቸው አያምርም። ሞገስ ጸጋ የሚሰጠው ማን ነው? መንፈስ ቅዱስ ነው። መወደድ፣ በጎ መዓዛ ከሰውነታችን እንዲወጣ ብንታጠብ ባንታጠብ። በበረሃ ያሉት አባቶች ልብስ አይቀየር ገላ መታጠብ የለ እኛ በየቀኑ ነው እኛ ሻወር ብንወስድ መከራ ማየት። ስትቀሩ ግን የሚገርም በጎ መዓዛ ይወጣል። እኮ በመንፈስ ቅዱስ የሚገኝ ነው። እና ሰው መጠጡን ለምስጋና ነው የሚሆነው። ያውም ደግሞ መጠጣት የሚገባው ከሆነ ነው ሰው። ከዛሳ ደግሞ መጠጥ አንደኛው ሁለተኛው ምንድነው? ገንዘብ። ገንዘብ አሁን አብያተ ክርስቲያናትን የሚያነጽበት ከሆነ ጉባኤያትን የሚያስኬድበት ከሆነ ለጽድቅ የሚያወለው ከሆነ ይጠቅመዋል ይሄ ሰው። ግን ኃጢአት የሚሰራበት ቁማር የሚጫወትበት ከሆነ ይህ ሰው ግን በገንዘብ የተጎዱ። ገንዘብ የኃጢአት ስር ነው ያለው ሐዋርያው። ከሰው በላይ ገንዘብ ከወደድን ነው እንጂ ገንዘብን ለክርስቶስ መንግስት መግቢያ ማድረግ ይቻላል። በደም ሰርተውበታል። ሊቁ ባለፈው ማንቀጽ አንስተነዋል አይደል? ሀብት እንዲጠቅም በአብርሃምና በኢዮብ ታውቋል አይደል? ያለው ሀብታሞች እንደሚጸድቁ በአብርሃምና በኢዮብ ታውቋል። በሀብታቸው ስራ ስለሰሩበት አወቁበት። ሀብት እንዲጎዳ ደግሞ በነው የታውቋል። ድሃው ከበሩ ለዘመናት ወድቆ እየኖረ ቁስሉ ውሾች እየላሱ አንድ ቀን ሳይዘከረው ከሞቱ ደረሰ። ይሄ በሀብቱ የተጎዳ ሰው። ድህነትም ቢሆን የሚጠቅምበት የሚጎዳበት ጊዜ አለ። ለምሳሌ እግዚአብሔርን ለማገልገል ብለው ሰዎች ሀብታቸውን ትተው መናነያኑ ማለት ነው። አሁን በእርግጥ ብር እየሰበሰቡ ነው አሉ። የሆነ ሆኖ ግን ዓለምን ንቀናል ያሉ መነኮሳት፣ ጳጳሳት፣ ባይታውያን የሚባሉ እነዚህ ከዚህ በኋላ ገንዘባችን ክርስቶስ ነው ብለው በመከተላቸው ድሃ ቢሆኑ በድህነታቸው የሚጠቀሙ ናቸው። ክርስቶስ ነው ገንዘባችን ካሉ በኋላ ግን እንደገና ወደ ዓለም ተመልሰው መኪና መግዛት፣ ቤት መስራት፣ ገንዘብ መሰብሰብ፣ ምናምን ሚሊየን ብር በአካውንት መሰብሰብ ከመጣ ግን ወዮላቸው። እኔ እንጃ እንዲህ ብሎ እንትን ይሄ እርሻ ጠምዶ ወደ ኋላ የሚያርስ ሰው የለም ያለው ጌታ እኮ ይሄ እርፍ ጠምዶ ወደፊት ነው የሚታረስ። ወደ ኋላ አይሆንም፣ በሬው ወደፊት ነው የሚሄደው። አሁን ግን ወደ ኋላ ማረስ ጀምረናል። ወደ ሰገነት ከወጣን በኋላ እንደገና ወደ ምድር ቤት ወርደናል። ከእናንተ መካከል በይሁዳ ያሉ ወደ ተራሮች ይሽሹ አለና ማቴዎስ 24 ላይ በሰገነት ላይ ያለ የቀረውን ልብስ ሊያወርድ ወደ ታች ወደ ምድር ቤት አይውረድ አለ። በዚያ በመከራ ጊዜ ለማለ ምን ማለት በምንኩስና በጵጵስና በብህትውና ማዕረግ ወደ ሰገነቱ ከወጣ በኋላ እንደገና ድቃቄ ሳንቲም ለመልቀም ወደ ታች አትውረድ ማለት እኮ ትርጉሙ እንደዚያ ነው።
ترجمه ببلاش مالتنا يهونو هونو جن جنزه بلوكو كونه دينت زياره لماجل جلتولو كونه يتاك مالما جلزنارل نسعي مارو كونه كازو تجي لني كونديو كاسن تصو اصانسو يندزي يالو جن ده هاسل هونه بشان دسوي سادكا لزانو اتناتيوس بكتاسو هابتامن بابتامن نتو عافرون داون سلدان نتو عاساتكو مالك استايتا درجلت بدهنتو يجزير منكستا سوال بابتامن نتو اصوال وي ميلونو صوستانيو رفتن عرل ستدوكمو ولاتو معرفة لباتو سجاتل معرفة فالجالات جين صوصن سعر نميتين ايو لاجو لم ساري سمن سعر نميل صوتو سمن سعر نياسا سرى سدسنا عم بزو رجم سعر ميتين يا صوال تواتر اسو سعي موكو صو سعر سولو مسرى بيتو ندزيا بمارا قدامو بتعم كرات ميسام أمي جرم رفتن وهنا إيه جن يمج الرشا يزور يزور ما كرام مالت نقول في مبزات سو بزو سيتانيا دكامو ميلك أنا مي مزلو بنا قرأتلي يكرستنا فلسفنا عندما الناس وايد اللي منيا لم سالي سو بيت عام سيسك أنا درست تانيا مي أنا مي مزلو كن بساق دستاي مت عم لوكس أنا مي مت عم بساق بيت عام سيسك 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 وعلى سو مترشا لي أنا بقول مي مت أري يساق مجرشة ولقصون سيالك سينساق سينساس بتأم ساق ساق كبرو سيالك سيكو يسودون مجرشة لي بنباو ما كراون حزون عرقو ده ساق نمي متى قلت له شو ساو يا لما تاكد سيسارة بتألي من فساوي سارة سيسارة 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 بتأم وده فصوم دكان سيهد سندك ميان جزي أنا برد تالي وده ميلو بدكان مست وده لو من فساوي هب برتاتنا ميادكو سو يعني نميال درسنا بيتم جنا كبروسان جن درسوا بيت لازم يكون أنكر في ميا قومت يوم نجزي أبو هلا أنت هنيا بيل أنكر فينا في السو وده ما يدك كم بيت من فصا على مستقبل طال زيار يال تنو على كبروسان أهون أبا مكاريوس يمي بالاند بيت الناتو بات شوم بات شاله هنا بريالتشو يعني كده ما أبا من يتهونو تشوم كل شو كون ناتي سيلات تشومه كميه تاسره تغنزه مقبر ستورد بايشالي نبرال انديت سيلا اسكاون اغزير بانتا حاتي براس حاتي ات نبر ميطيق كزي بوالا كن بهزو مو حاتي يتق ممنان بيساساتو تطيق انت انا توتو يهون اني انجا بزي مكنيات موتن مرات كل عالج كذا والا من يلا لتنياس اناتي يهزو لو حاتي بانتا نو مياسو متني تزي يالني انكرفا قومي نوركني አደራው ሐላፊነቱ ከፍ ያለ ሲመጣ እንቅልፍ ወደ መተው ከዛ ደግሞ ወደ ብቃቱ ይደረስና ፍጹም ጨለማና አሁን ሰው የሚተኛው አንዱ የረፍት ሰዓት ጨለማ ሲመጣ ነው አይደል በዚያ ወደዚያ ዓለም ሲገቡ በተለይ ወደ ዘጠነኛው ማዕረግ ጨለማና ብርሃን ክረምትና በጋ ሐዘንና ደስታ መብላት መጠጣት መራ የሚባል የሚፈራረቀው በሰውት ውስጥ ይጣፋና ዝም ብሎ ብርሃን ብቻ ይሆናል ስለዚህ ነጋ እንነሳ መሸንተኛ የሚባል ስርዓት ውጭ ሆናል ከዚህ ከተፈጠው ህግጭ ማለት ነው ቁም ነገር ይመብላት አለ ዝናብ ቢዝር ባይዘር ዘር ቢዘራ ባይዘር ስራ ቢኖር ባይኖር ቀማ መስገን ብቻ ይሆናል ማለት ነው ግዝ ነው አይደል ሰው ደግሞ ወደ ፍጹም ጥልቅ እንቅልፍ ሲሄድ ማለት ነው መተኛት ረጅም ሰዓት ሲል ወደማይወጣው ድካምና መከራ ውስጥ ይገባል ረጅም ሰዓት ስትተኛታችሁ ስትነሱ መቆም ራስዎ ያቀታችሁ ሚግዘረደር ሰዋልን እንደሰከረ ሰው ማለት ይሄ ነው በነገራችን ለዚህ ነው በልክ ይሆን ያለው ሴትም ቢሆን ነው እንግዲህ ወደናንተ ይቀርበ ሴቶቹም ቢሆን የኃጢአት ምክንያት ናቸው ሲባል ምንድነው ማለት አንድ ሰው የሚያገባ ስንት ሴት ነው ሁለት አንድ አይደል ሁለት ሲሆን ነው ችግሩ ማለት አይደል እና ሁለተኛው ደግሞ ሳያገባ ኃጢአት ሲሰራ ያቺ ሴት በነገራችን ላይ በሴት አንጻር ወንዱንም ነው የምንለው ሳታገባው ሳያገባት ቢሆን ያጥያት ምክንያት ካገባው ውጭ ቢሄድ ካገባት ውጭ ካገባችው ውጭ ቢሄዱ ያጥያት ምክንያት አንድ ላንድ ግን ጸንተው ቢኖሩ አብርሃምና ሳራ ርብቃና ይስሐቅ ያዕቆብና ራሔልን በባረከበት በረከቱ ይባርካቸዋል
نا يعلم سلازي علن بلن هفت اوقات علن بلن من علن بلن كله النجار ما درجيب سونة المتبقي الجبر بنجارات المقال ليلا اوقات رازو كله ناوك علو بلو من نجار الجبر ميتاوي نورال جيزي ميفتاو نجارين نورال من نجاراتو بزو نجار نبرق جناهم لتشكى متعجب أرلي على وجهه سلازي ميقطع بنجارال ناس سونة تاچي بقولن تنا تنسين بيمتا ياونن لذاكونو قدام وعيانو أهم بابي يسومن يا شو ما يكون النات بتنسين ما يلوت لمن يا كريستيان النوانوارو زمنه في السك بيمدام صوم بيمدام ياونو إني أقولن كون تنسين بسومو ما توك إنتي بس شوي بلا ميسوي هكينوندي بزيالة سبيهون بنعرفشل يان يانو سنعن نعنيون نتومانيد شرور راسو نستو بياسايلس مي بلا نعكر بيتافس بتام كوتشن كنو نا بابي جيس أم دعمو يهني في السكون ثوتن أبي جيس أم دعمو تراش بق يس أم دون انداي سمو نسقون دس سنديلو كدر درو سلاسا مك أسكار سور كذا سلاسا مك بازستو مي غرم يس أم ندر زندرو إلى انتي النزي ما النزي جوزانو فترات مالت طعاتم انت نستو صار مينا جود وامي يقول من أطف إذا جيت أقول لك هذا صور مني مش غريب، بقولك نامك نهات أنتست، إنك هاي لهات يا توتن تسيل بونا لما النسات كنبرة بتروفات إنس أنازن سلت أنال، عهون إنتي ثنوجن كهات يا تمني لك كلاش ودات توتنا سنجي يا اللي نبت زمن سو بهات يا تلا يمي سلت نبت زمن نو تروكو أتكلم نبر هات يا سلت أنا تنور نبر عنجن بك عندما تتوق بحر لين دودك أكملت على الشلال هاتيات الشلال لمن بكرستوس موت مكنيات موت هاتيات إنما كبر دلت نستوال مرجع ترى زي هون الشلال كهاتيات نسأمون يمياس جمبرم يمياس فت سمن إخزير كونا هاتيات صرتو لمن يفرد بنال إن لا لا إنجر سؤال فرد بنم مالتهم هاتيات صرتن سيفرد بن يفرد بن إخزير نوع النبل مال يتفرد ابن بمناتشنو بعد اتاتشن دون انمن هات ات بنيا مسلت ان سايتشن ودن سرتر يفرد ابن نالنج رسو الفرد ابن رسو يميودون سرا جمر لمچرس كهيلال بنغراتل اغزابير يميودون سرا جمرو لمچرس اقمال لمن يميردا يمياسچلن مانسور سلاون اسو سلاون اقمال نا انشلال يمياسچرس اسو يميودون سرا سلاون لمسالي بقوة يتمنى كدوسان جيزي وزاريهم قام بيهون بجيزي وجيزي فتصم الله تعالى من يوتو بقوة سلوهنا كفو نقرقن اكزيانير عاس فتصم عاس فتصم من الباتم كتا فتصم بس يتعنفك عدني تفتصم نو يان مرادات يقبها يلنا لازيم عيمروت أباي بحاتي أتلي سلطان تسطوات عيمروت أباي مالت انقوان منفساوي هي وقت منفساوي سي ستة عمرو منفساوي بلجنت جنا كرجنة جمرو إيه كفونو إيه دقنو ميلو كتالر إيه مسرات هاي قبا بان مار بان نب ياتش راسو اوكت باهاك يتلي اندن سلطن برتات يمتسات النات سلازي سلطان سلالم يتروفات سران جمر كازي اسفت سمن بلن نلمنو نجمرونا من نبل باك اسفت سمن اهون اقل قلو جمرنا لار من نبل اسفت سمن بمالا قوارتن اندن نوضا التادر جن جمرو نبرو سايج الرسول كارو كم بعد عدنا بلو مت أيك من يوتو بجوسلونة بجيزيو جيزي أسفت سمو سيد أنا سافر وياو نانتن كذي بوتا كلاس وطاحشو إني عيد اللوم عيد الميلو السنة سافر اسك كتات الناس كشبت درس إخزيابير ببيتو يا كويال